ትላንት አርብ ምሽት የነበረው ቪዲዮ ኮንፈረንስ ዛሬና ነገ ይቀጥላል። ከምሽቱ 1 ሰዓት ላይ ተጠብቁን። ይህን አገልግሎት ለመካፈል የፌስቡክ ገጻችንን anointingtv_profit ድረስ ላይቆሚሎ ፔጃችንን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን ደግሞ anointingtv ቻናል የሚለውን ሰብስክራይብ ያድርጉ። ሰዎችን ያቁት ሐሰተኛ ነብይና ሁነተኛ ነብይ ኢትዮጵያ ውስጥ ሐሰተኛ ነብይ ገና አልተገለጠም። ታዲያ ምንድነው ያለው ካላችሁ there is a fake prophet Do you have a picture? Wait, photo nagar adlesh. ይህን አገልግሎት ለመካፈል የፌስቡክ ገጻችንን anointingtv_profit ድረስ ላይቆሚሎ ፔጃችንን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን ደግሞ anointingtv ቻናል የሚለውን ሰብስክራይብ ያድርጉ።